ሮጊሶ ሮጊሶ አንተ ሮጊሶ ናውጣ ወጣና እናግረ ደሙ ደና እንደሰራሱ ቤት ይተኛል እኮ በጊዜ እንኳን ስራ አይገባ ቋንተ ምንድነው ያደረክ ያለው አትጭም ምንድነው ስራ ለምንድነው መስራት ማሰብ አትጭም ለምንድነው ማንጩ እንጫለ በጣም እኮ ነው የምታጉላሉ ምንድነው አጉላላችሁን መች በስራት ስራ ሰርተ ታቃለ መች ጥያቄያችን መልሰልን ታቃለ አንቺ ምን መች ጥያቄ ታያክሽነ ምን ማለት ነው እንዴ ስንት ሲጀምር አንተን አግኝተን እና ቃልን ስራ ቦታክለ ምንድነው ምን ማለት ፈልጋችሁ ከጠየቅን እንኳን ስንት ሰዓት ሆነን ይመለሳል ብላችሁን እየጠበቅን ስንት ሰዓት ሆነን አው እናንተ እየጠበቅን ስንት ሰዓት ሆነን ይለም ስራት ምንድን ነው አንቺ ህዝቡ ካላገለገልክ ስራት ምንድን ነው ህብዙ አትበባክሽ እና ምንድነው ማለትለው ምንድነው እናንተ ምንድነው አንተ ወንበሩ ላይ ማንንም ጥያቄ መልሳት ተቀበል ስራ የማሻጥ ማይድሪ አላፊ መሆነ ታቀላችሁ እኮ ይገባሃል ያ ቦታ ተመረ ነው ግን እዛ ቦታ ላይ ወጣው አይደለም ምንድነው ቆፈል አይገባም በቃ ውረድ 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 አንፈልግም ውረድ ለስልጣን ውረድ አይደለም ምንድነው እጣታዘይ አንተ ለዚህ ስልጣን አትሆንም ውረድ የማንንም ለቅቅም የሰውልክ ያቀም ወየ ስራት ያዝ ተባክ ስነ ስርዓት ያዝ እራስህን ስራት ውረድ እየሰደበን እኮ የት ያባትን ወርደው ምትወርድ ከሆነ ውረድ ነው ውረድ አንፈልገም እኛ ስልጣን ማፈለጋሽ ማጀመሪያ አንቺ ምን ማለት ነው እኛ ማን ማን ፈለጋሽ እጣውስ በእናትህ ስልጣን ለወጣው ማፈለጋሽ አረ ወርቅ ተወደዛ አትወርድም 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 እስቲ አሁን ስንት ከነ ቆይ አረ አትወርዳለህ አትወርድም ትወርዳለህ አትወርድም ወርድ ባልወርድስ አትወርድም ጭራሽ በድርቅና አንተ ትለባለህ እጄ አትለባለህ እሺ ደውል ደውል አባላችሁ ምን ምጥም እንዴ ቤት ልታደረጅበት ነው ሳንቲም ቦይሽ አለበር ምን ማሪ ምን ማታማሩ መታቀት ይችላል እንግሊዝኛ ብቻ ደውልለት ምን ማታማሩ አረ አልወርድም ብሎ እያስቸገረን ነው ኃይል ያስፈልገናል ጥራቱ ሁሉ በፍጥነት አሁን ነው ኃይል ያስፈልገናል ላኩልን ወባን ባህል ነው ማብራት ኃይል ነው ምንድነው የምትበዛው ነው አርባክ እሱ ጋር ግቢ ውስጥ አሁን ትወርዳለህ አባቹ አትከባቶ ትወርዳታለህ እኔ ላይብ ነው የምገባው የምን ላይብ እንዴ ትራሽ ሲጀመር ስራክ እሱ ነው መቼኛ አንተ አስተዳድራለህ እኮ እንዴ ላይብ ምናምን ይላል እንዴ ደሙ አንተ ትራሽ ስልጣን እንዴ ትራሽ ካሜራ ይቀርጽልናል እኛ ተገሙ ነው ስነ ስርዓት አንተ ሰውዬ አሁንም ያከበርከናል ታታባርጉ አሁንም ያከበርከናል አይደለም ጋይስ ታታባርጉ አሁንም ያከበርከናል እንደምታዩት ብዙ አመት ያገልግያለሁ ወረድ እዚህ በር ይሄው 15000 ሰው አለ ገና ያገልግላል ለምን 20000 አይኖርም ስርዓት ያዝ ወረድ ብለናል አንተ ወረድ የትን መርደው ካለበት ከሰቃን እራሳችሁን መርጣችኋል እንደ ጫናችሁ አትቸግራን አንመረጥምንኛ ጋይስ ታታባርጉ ሼር ሪካርድ ያርጉ ቪዲዮ ሪካርድ ያርጉ ቪዲዮ ሪካርድ ያርጉ ሼር ያርጉ ቪዲዮ ሪካርድ ያርጉ እሱን ዝቅ አርግና እኛ እናናግረን ዝቅ አላርግም እንዴ መጀመሪያ እራሳችሁ አይደል እንደመረጣችሁ እራሳችሁ አይደል እንደመረጣችሁ ኃይል ያስፈልገናል ለምን መንገድ እንደወጣ እራሳችሁ እንደመረጣችሁ ወደዛ ዙር ካሜራው ኃይል ያስፈልገናል ባኪራ ሰለነ ያረኩት ጭራሽ እኛ ላይ ትቀራለብናል ዞር አልወርድም ይያለ ነው ኃይል ያስፈልገናል ላኪል ልኩን ማሰብ መጀመሪያ እራሳችሁ እንደረዳችሁ እሺ እራሳችሁ እንደጫናችሁ ውረድ ካሜራውን እረሳለሁ አትዞርብልም ካሜራ እረሳለሁ አትዞርብልም ውረድ ይተከሙ ይወርዱ ካለ አሁን በቀምረ አቤት አንድ በልልኝ አልወርድም ይላል ጋይስ ጋይስ ምንድነው ናውጣ ምንድነው ውረድ አልተባልከለም ምንድነው አትወርድም አንተ ዶንት ታች ሚ ሄድ ስታክ ናውጣ የተባልከለም ውጣ የተባልከለም አላውጣም ውረድ የተባልከለም ካሜራ ፍቲ አታምጣኝ ነፍት አታስገባኝ አላስገባም አታይረፍ ጋይስ ያትበል ስራት ያዝ 35000 ገብቷል 30 40000 ይግባ ውረድ ስትባል አትወርድም ዶንት ታች ሚ ሪስፔክት ቱ ሄድ ሪስፔክት ቱ ያትበል አንተ እንዳልሞላ እሺ ስራት ያዝ አሁን ውጣ ናውጣ ውረድ ይዘበርብር አትንካ ጋይስ ሪካርድ ያርጉ ሪካርድ ያርጉ ማን ጋይስ ካሜራ ሰብራለሁ እራፍሽ ካሜራ ሰብራለሁ ወራድ አንተ ማን ዶክሶ ዳርባጮ ዶክሶ ማን ለማቆርጥ ባደሳ ያላችሁ አርባ ምንጭ ያላችሁ ወላይታ ያላችሁ ስማ ተሰማለ ዳንታችሚ ልብስ ነካ ልብስ ነካ አትንካይነ ልብስ ነካ ጋይስ እስኪ ልብስ ነካ አንተ ንካይነ ልብስ እስኪ ንካ ንካይነ እስኪ ንካ እናት ወልዳ አራካ ያላችሁ አራካ ቀርቶ ማንንም ይሁን ከና ይሁን እሺ ዳንታችሚ ምን ዳንታችሚ ወንድ ልጅ ወንድ ልጅ እዚህም ባል እናት እንዳላስተነፍስ ማይ መጀመሪያ እራሳቸውን እንደጫኑ ወራብ ወራስ እራሳቸውን እንደጫኑ ጫኑ አይደለም መብታቸውን ማውረድ እሺ አራካ ያላችሁ እዩ
አራካ ቀርቶ ከኛ ይዩ ወራድ ሪካርድ ቪዲዮ ሪካርድ ቪዲዮ እሰማለህ ሪካርድ ቪዲዮ ጋይስ ስማዩልኝ ስልጣን አንተ ማን ማን አንተ ዶክሰት አርፋጨው ማን ስለሆንክ ነው ተጫንካለም ተወርዳለህ ማን ሀገር ቁጭ ብለህ ነው ራስህ የምታምጣው ሪካርድ ያርጉ ያንተ ነው ስልጣን ካርድ ያርጉ ያንተ ነው ስልጣኑ ያንተ ነው ስልጣኑ ወራ ተቆይ እስቲ በራም ብቻ እሺ ዶንት ታች ነው እዚህ ውስጥ ያለው ስንት ሺህ አለ ስንት ሺህ አለ አሁን 50 ገብቶ 50 ገብቷል ይምጣና እናት ወልዳለች ይሄ ያስለቀ እስቲ አስለቅቅ በል ታብታብ ያርግ በል ደምድ እሺ በእናትህ በል በል ጥራ ጥራቸው ሽንታ ጥራ ጋይዝ በእናትህ እሺ ጥራቸው ጥራ ቦዱት ያለ ብላል ማነው ቀድም ያልኩ ስም ጥራ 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 አሁንም ጥራ ጥራ አራካ ያላችሁ ጥራ ስንት ሺህ ነው 40 ምንጭ ያላችሁ ስንት ናቸው ጥራ ሙሉ ጥራ ጥራ አሁንም ጥራ ሶታ ያላችሁ ጥራ ሁሉም ጥራ አሁንም ጥራ አስለቅቃ ወራ ስትባለ ተርቅ ቆሻሻ እሺ አንተ ነው ወይ ስራት ማትይዞ ማን ማን ነው ነው ሪካርድ የርኩት ብለህ ነው እዚህ እዚህ እናንተ ናችሁ ይሄ ልጅ ያጨማለቃችሁት አልወርድም ሶስት ማን ልብሉ አንተ ይሄን ፍት እስኪ አስለቅ ነው ጥራ ጥራ እሺ ሽንታም ጥራ እሺ አይሰለቻችሁም እንዴ ሪካርድ ያርጉ ሪካርድ ማን ሪካርድ ያርጉ ያስለቅ አርጉ አንተ ነው ለዛ ማቀስቀሻ ክብል አስገብቼ መተው እስኪ ያውጡ አንተ እሺ ዶንት ስትሬቲን ወራዲ ነው ታ ቦይ ስትሬቲሽን ቦይ ማን ቦይ ስትሬት ሪካርድ ያርጉ ያው እሺ ህግ ያምላክ ህግ ያምላክ ከት ለነገሩ ከት ያመጣው ጥጋብ ነው ከት ያመጣው ጥጋብ ነው ጺማምባ ከት ያመጣው ጥጋብ ነው ወራዲ እኔ ከዚህ በፊት መርቼ ምናምን ነው ምን አገባ ስንፈልግ እንጭናለን ስንፈልግ ነው ሰማችሁ ነው ጋይስ እየሰማችሁ ነው አዎ እየሰማችሁ ነው ሪካርድ ያርጉ ሼር ያርጉ ሼር ያርጉ አዎ እስቲ አሁን ያስ ሼር እንደዚህ I am respect. አፍን ዝጋ don't touch me ከሄግ በላት ለማንተ don't touch me አፍካል ወሻሻ አንተ ማን እንዳጠገበ guys ይያያችሁ አንተን ያጠገበ መጥቶ ያስፈታል መረጃውን ሪካርድ ያርጉ ትሰማል አይደል don't touch me ከሄግ በላት ለማንተ don't touch me አፍን ለማታይ ነው ለማታይ ነው ለማታይ ነው ይኸው ና ቀጥል ና ማታይ በላት ለማታይ ብቻ አለ መጥቶኛል አንተ ማን ስለሆንክ ነው ሀገር ምታቆሽ ማን ሪካርድ ያርጉ guys ሪካርድ ያርጉ አንተ ሪካርድ ያርጉ አርግስት አስተርክ እነሱ መጣው እስኪ ያሰጣሉ እሺ ለቀቅ እሺ እኔ አንተ መጭመቃ ክፍል አስገብቼ ጫምቃለሁ መጣው ያሰጣሉ ና ቦይ ሰክስ ቦይ ሰክስ ቦይ እሱና ለቀቅ እሺ አንተ ስራት ያዝ እሺ ተንታጭ ስራት ያዝ በቂ አምላክ ለቀቅ አንተ ማንን ተማምነህ ነው ማንን ተማምነህ ጋይስ ነው ጋይስ ተማምነህ ነው ጋይስ ነው እሺ በቂ አምላክ ጋይስ ተማምነህ ነው ለቀቅ እሺ ለቀቅ አለቅም እሺ አንጠለጥላለሁ እንደዚህ አለ በመቆንጠጥ እንደዚህ አንጠለጥላለሁ እሺ ህግ ያምላክ እሺ ልቀቂ አንተ ማን ስለሆንክ ነው የምትበጠብጠው ማን ታብታብ አርጉ ታብታብ አርጉ ሪካርድ አርጉ እሺ ልቀቂ አለቅም እሺ ልቀቂ ልቀቂ አንተ ስራት ያዝ ልቀቂ ልቀቂ እሺ ስራት ያዝ እሺ ልቀቂ ይጋብን አስተነፍሳለሁ እሺ ይጋብን አስተነፍሳለሁ አንተ ለዚህ ሪካርድ አርጉ ለኮይን ብለህ አይደለ አፍ የምትቀርጠው ድምጹ ሪካርድ አርጉ የማ የኔ እሺ ንገር የኔ ድምጽ አይደለም ናሾ እኔ እሺ ዋቴቨር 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 ሪስፔክቲንግ ኤውል እሄ ዋቴቨር ሪስፔክቲንግ እቺን ቋንቋ ዘቀይ ባርስ ተሻገር ለፋልፋል ና እዚህ ሀገር አይሰራም ዱ ዩ ዋንት ኢት ዱ ዩ ሀገር ቃል ይል አሰማምተ ፕሊዝ ፕሊዝ አንተ እንዳል ባለቅጥ እሺ እሺ ፕሊዝ ፕሊዝ ነው ፕሊዝ ለቀቅ እሺ አውርተ ሞታል ብር አፍንጫ ለወጣ ጠጋም ከይሄ ዶላሩ ጠጋም እሺ ቀጥል እሺ ቀጥል ያ እንደምትመልከቱት ወጪ ያገር ያላችሁ ለሀገር ውስጥም ያላችሁ በደስታ እዚ አረካ ምናምን ያላችሁ ያው ማላውቅበት ቦታ አስገብተው ነው ሪካርድ ያርጉ አንተ ማን ነህ ሪካርድ ማን ነህ አንተ ምን ያረኩ ምን ያረኩ ምን ስለሆንክ ነው አንተ ማን ነህ ነው ለምንድን ነው የምትመጣው ገና ምን አይተ ምን ያረኩ ገና ምን አይተ ማን ስለሆንክ ነው አንተ ይሄ ማህበረሰቡ አንተ ያስቀመጠው ሲፈልግ መስቀል ሲፈልግ ማውረድ መብቱ ነው እራሱ ደም እንደሰቀለው እኮ ስለሰቀሉ ማውረድ መብታቸው ያለ ጊዜ እንዴት ነው የምወርደው አንተ ጊዜ ሳልደርስ የተባለልኝ ቦታ ሳልደርስ እንዴት ነው የምወርደው የተባለልኝ ቦታ የምትደርሰው ይሄ ማህበረሰብ ሲፈቅድ እንጂ አንተ ፈቅደህ ነው
ቁጭ በል ለምን ሁለት ሰከንድ ያትቀመጥ አንተ ማን ስለሆንክ ነው ጥጋቤ እህ በሙስና የሰበሰብከው ብር አብንጫ ላይ ወጣ እህ ከውጭም ሆነ እዚህ ሀገር እንድታባላ ብር ዶላር የሚሰጡ ሰዎች ብር አብንጫ ላይ ወጣ አሁንም ጋይሶች አማጻክስ ጋይሶች አትንከ ጋይሶች ዝም በል ሪስፔክት አትበል ዝም በል ስራጀ አንተ ለንደር ያለ አንድ ተራ ሰው ነህ እሺ ለዛውም የተራ ተራ ትሰማለህ ዝም በል አንተ የተራ ተራ ሰው ነህ አህ ብራ ደሞ እኮ ችግሩ ምን መሰለህ ስንት አቁን አንተ ስንት ነው ትምህርት ያቆምከው እኔ አባጫዳን ተማርኩኝ አባጫዳን ተማርከው አባጫዳም አባጮ ጋርም ይሁን እዛ ተመረ ነው እሄ ስለ ምትቀልደው ነው ምን አስበህ ነው ማለት አይደለም እስቲ አሁን ጥራቸው እስቲ ጥራ ስልኩ ወደለን ጥራ እስቲ ጥራውን ሙሉ ሰው አለ ውጭ ማገርም አለ አይደል አገር ውስጥ ያለ ጥራ አንተ ስንት ችግር ባለበት እኛም እንደፈለግን ሆነን ገበናችን ይዘን እንቀመጣለን አንተ ማን ሆነህ ነው ማን ሆነህ ነው ዳግሰው እ ዳግሰው ዶንክ ማቃለኩ ማን ሆነህ ነው እሺ አትም ሪስፔክት አንተ ለፈልን ጋር አይደል እህ ማውጣት ይችላል ማስተኛት ይችላል ዋቴቨር ዋቴቨር የራስህ እዛ ፈበር ነው ምን አባባይ ነው ዋቴቨር የምትለው ትሰማለህ አይደል እስቲ እህዝብ ይምጣና አንተ ከነ እስኪ አስለቅቅ አንተ አስገብቼ አልባለ ውስጥ እሺ ውስጥ ያ አስገብቻለሁ ማለት ሳጅን እንደው ዳተነስና እንስበጥ ታይ